ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ መግቢያዬ ላይ ሲንጣጣ እንደሰማችሁ ተልባ ላንጣጣ መጥቻለሁ። እንግዲህ እንጣጣል ይባላል እኛ አካባቢ እና ቋንቋ አዲስ ለሚሆንባችሁ ያው ቋንቋ ነው ተልባው። ይኸው እዚህ ላይ እንደዚህ አዘጋጅቼዋለሁ። የገንፎ ቪዲዮ ላይ ተልባው እንዴት እንዳዘጋጀሽው ብታሳይኝ የሚል ኮሜንት ማግኝቻለሁ። እኔም ደግሞ እንዴት እንደማዘጋጅ ላሳያችሁ ብዬ መጥቻለሁ። ይህን ተልባ ስታዩ እንግዲህ የክፍለ ሀገር ልጆች ብዙ ትዝታ እንደሚኖራችሁ ተስፋ አደርጋለሁ። አብረን እንየው ተልባው እንደማዘጋጀት። ተልባ እዚህ አቅርቤ ያለው ይህን የተለያዩ ሱቆች ላይ ታገኙታላችሁ። ወልማርት፣ ክሮገር ብዙ ቦታ ይገኛል። ድስት በድስት ነው የምቆላው። በመጥበሻ ጎድጎድ ባለ መጥበሻ ነበር ከአሁን በፊት የምጠቀመው። የተለያዩ የዩቱበር ጓደኞች በድስት ሲቆሉ ስላየው ጥሩ አማራጭ ነው ብዬ በድስት ነው የሞክሬው። ከአሁን በፊት ጥሩ ስለሆነልኝ ነው እየዘለለ የሚሄደው፣ ብዙ አይሄድም በድስት ሲሆን፣ ጎድጎድ ባለ ድስት። ተልባይን እንግዲህ ወደ እቃ ላይ አቅርቤ ያለው እቃው ላይ አድርጌ ገልበጥ ገልበጥ አደርገዋለሁ። ንጹህ ነው፣ ምንም ነገር የለውም። ግን ለምናልባቱ ማየቱ መልካም ነው። እንደዚህ ገልበጥ ገልበጥ ድስቱ እየሰማ ነው። ድስቱ በደንብ መጀመሪያ መስማት አለበት። ተልባ ሲቆል እንግዲህ እናቶቻችን ተልባ ሲቆሉ መጀመሪያ ያሰሙታል። ይሄ ለድስት መያዣ በጣም ቆንጆ ነው። እንደዚህ ለመያዣ ወጥም ስንሰራ ከጋለ በኋላ ለማውጫ በጣም የሚጠቅም ነገር ነው። የተለያየ ቦታ ታገኙታላችሁ። ዶላር ስቶር አለ አንዳንድ ብር፣ ሌላም ቦታ ታገኙታላችሁ። አማዞንም ላይ ይገኛል። ድስቴ ሰምቷል። አሁን ወደ ድስቱ ተልባ ሳይበዛ በመጠኑ ያው የመጠንኩትን ያክል ወደ ድስቱ ላይ ያደርጋለሁ። እንደ ድስታችሁ መጠን ማለት ነው። ሳፌር ከድኜዋለሁ። ትንሽ ካቆየሁት በኋላ በመቁያ ይቆላል። እንደዚህ ቶሎ ቶሎ እንዳያርብን ቶሎ ቶሎ እኩል ተንጣጥቶ እስከሚያልቅ ድረስ አበባ እስከ ይፈነዳልኝ የሆነ የፈነዳ ነገር አለው። እነሱ ነገሮች እስከሚፈነዱ ማለት ነው። ተንጣጣ ማለት እሱ ነው። እንግዲህ ቋንቋ አዲስ ለሚሆንባችሁ ማለት ነው። በዚህ መልኩ ብዙ መጥቆር የለበትም ተልባ። ሁለት አይነት ተልባ ነው የሚቆላው፣ ጥቁር ተልባ እና ነጭ ተልባ ተብሎ ይወራል፣ ይነገራል። ነጭ ተልባ ማለት የተልባውን ከለር አይደለም ሲቆላ ለተለያየ ጥቁር ተልባ ብዙ ጊዜ ጠቆር ተደርጎ የሚቆላው ለሙጎጎ ማሰሻ ነው። ሙጎጎ ማለት የእንጀራ ምጣድ ማለት ነው። እንግዲህ አማርኛም በዚሁ እግረ መንገድ እያስተማርኳችሁ ሌደ አካባቢ ቋንቋችን ማለት ነው። የእንጀራ ምጣድ ወይንም ሙጎጎ ይባላል። ይኸው ተልባው እንግዲህ የመጀመሪያው እንደዚህ ተቆልቶ ወጥቷል። በእጅ አይነካም። በእጅ ከተነካ ይመራል ይባላል። እንደ አብሽ አብሽም ወዲያው ተቆልቶ ትኩሱ በእጅ አይነካም። ቡናም እንደዚህ ይባላል። እንግዲህ ሊመር ይችላል እና ይመራል ስለሚባል በእጅ አልነካሁትም። ሁለተኛውንም እንደዚህ ቶሎ ቶሎ እየቆላሁት ነው። ጥቁር ተልባና ነጭ ተልባ ያልኳችሁ ሲቆላ የሚሰጠው ከለር ነው። ጠቆር ተደርጎ የሚቆላው እንደነገርኳችሁ ለምጣድ ማሰሻ፣ ለሙጎጎ ሲሟሽ የምንጠቀምበት ነው። ነጭ የሚባለው ደግሞ ብዙ ሳይጠቁር ልክ በዚህ መልኩ የሚቆላ ነው። ይሄኛው ደግሞ ለወጥ ታሽቶ የሚበላ ለተልባ ብጥብጥ ማለት ነው። ለተለያዩ ነገሮች ተልባ እጅግ ጤናማ፣ ለጤና ብዙ ጥቅሞች አሉት ምግብ ነው። እኔ ብዙ ጊዜ ተልባን በብዙ መንገድ እጠቀመዋለሁ፣ በብዙ መልኩ እጠቀማለሁ ተልባ። በተለይ ጾም ሲሆን በጣም ጥሩ የጾም አማራጭ ነው ተልባ። በተለያየ መንገድ እንዳያችሁት በቀደም እንዳሳየኋችሁ ገንፎ ላይ በገንፎ እጠቀመዋለሁ። አጥሚት ላይ ሰርች አሳያችኋለሁ። ወጥ ተልባ ታሽቶ በወፈር ተደርጎ ቃሪያ ሽንኩርት ተደርጎበት እንመገበዋለን። በእንጀራ ተፈትፍቶ ይበላል። ፋይበር አለው። በጣም ብዙ ጥቅም ያለው ነው ለሰውነታችን። በዚህ መልኩ እንግዲህ ተልባውን ቆልቼ ጨርሻለሁ። ይኸው እንደምታዩት እስከሚቀዘቅዝ ድረስ አቆየዋለሁ። ስፌት ላይ ያደረግኩት እንዳይለዝ ነው። ተቆልቶ ትኩስ ነገር ብረት ነገር ላይ ትሪ ላይ ካደረግ ነው ይለዛል። ውሃ የማምጣት ስለሚያልበው በትኩስነቱ እንደዚህ ስፌት ላይ ቢደረግ ይመረጣል። እስከሚቀዘቅዝ ድረስ እንደዚህ አስቀምጨዋለሁ። ከቀዘቀዘ በኋላ ፈጨውና እንዴት እንደማደርገው አሳያችኋለሁ። አሁን ቀዝቅዞልኛል።
ስለቀዘቀዘ ለፈጨው ነው መፍጫ ቅርብ ያለው። ምክንያቱም ትኩስ ከሆነ አንደኛ መፍጫችንም ሊቃጠልብን ይችላል፣ ተልባውም ደግሞ በእጃችን መንካት ትኩሱን መንካት ስለሌለብን። እዚህ ላይ ተልባ ሲፈጭ የተለያዩ ቅመሞች መጨመር ትችላላችሁ። ነጭ ሽንኩርት እናቶቻችን ነጭ ሽንኩርት ይጨምራሉ። ዝቃቅቤ ወይም በሶ በላይ ይጨምራል። ግን ተልባውን ለምትጠቀሙት ነገር መሆን መለየት አለብን። ለሚጠጣ ከሆነ ያው ለምንጠቀሙ የምንጨምራቸውን ቅመሞች ማድረግ ይኖርብናል። ነገር ግን እኔ እንዲሁ ነው የምፈጨው። እንዲሁ ፈጭቼ አንዴ እንደዚህ ከፈጨው በኋላ ከፍቼ እንደዚህ አስተካክለዋል። ምክንያቱም ከስር ይይዛል ለጥ የማለት ነገር እርጥበት ማለት ቅባትነቱ የመያዝ ነገር ስላለው መፍጫውን ይዞት እንዳያበላሽብን እንደዚህ በነካ እያደረግን በማንኪያ እያስለቀቅን መፍጨት ይኖርብናል ማለት ነው። እንዳልኳችሁ ቅመሞቹን ስንጠቀም ብናደርገው ይመረጣል። ነጭ ሽንኩርት በዱቄት መልክ ያለ የተዘጋጀውን እዚህ ላይ እየጨመርን ብንፈጨውም ምንም አይደለም። እኔ ግን ለጊዜው ጨውም ተጨምሮ ይፈጫል። እኔ ለጊዜው ምንም ነገር ጨምሬ አልፈጨሁትም። ምክንያቱም ስጠቀም ለምጠቀመው ነገር እየጨመርኩ አደርገዋለሁ ብዬ ስላሰብኩ ማለት ነው። እናንተ ግን መጨመር የምትፈልጉትን ማንኛውንም ቅመም መጨመር ትችላላችሁ። በዚህ መልኩ እንግዲህ ተልባውን እየፈጨሁት ነው። እንደምታዩት በደንብ ተፈጭቷል። በደንብ ልጥልጥ እስከሚል ድረስ መደቆሻ፣ የተልባ መደቆሻ ይባላል በሀገራችን። የዚህ አማራጭ ስለሌለ ነው በመፍጫ የሚፈጨው። ነገር ግን በተልባ መደቆሻ ሲደቆስ ልክ መጨረሻ ላይ የምታዩትን ሆኖ ነው። ይሄ ጨርሻለሁ፣ ፈጭቼ ጨርሻለሁ። ያው አንዴ ካሳየኋችሁ ይበቃል። እየመላለሱ ማሳየቱ መፍጫውን ብዙ ለውጥ ስለሌለው በዚህ መልኩ ጨርሻለሁ። ተልባዬን በደንብ ነው ተለጥልጦ የተፈጨው። ይሄን በሀገራችን እንደሚስተካከለው እጄን ታጥቤ አድርቄ ውሃ ነገር እንዳይነካው እጄን ከታጠብኩ በኋላ በፔፐር ታወል አድርቄዋለሁ። እንደዚህ አስተካክለዋለሁ ማለት ነው። የክፍለ ሀገር ልጆች የእናቶቻችን የተልባ እቃ ታስታውሱት ይሆናል። ብዙ የምታስታውሱት ነገር ያልኳችሁ ለዛ ነው። የተልባው እቃ ቅል ነው፣ በቅል ነው የሚቀመጠው። ልክ እንደዚህ ተደርጎ ቅሉ ልክ የተልባውን ቅባት ነው የሚመስለው። እየቆየ ሲሄድ ተልባው ብዙ ጊዜ ሲቀመጥበት ቅባትነቱ ቅሉ ላይ እዛው ይጠራቀምና ቅሉ ራሱ ያስታውቃል የተልባ እቃ መሆኑ እና እንግዲህ ወደ ድሮ ትዝታችሁ መልሻችኋለሁ ብዬ አምናለሁ። በዚህ መልኩ ካዘጋጀሁ በኋላ ለተለያዩ ነገሮች እጠቀምበታለሁ። ያው ደቂቃው እንዳይበዛባችሁ ስል ዛሬ ለምንም ነገር ተጠቅሜ አላሳያችሁም። ነገር ግን ያው በዚህ መልኩ አዘጋጅቼዋለሁ። ሁሉንም እንደዚህ አድርጌ አስቀምጠዋለሁ። ያው በእጃችን እንደዚህ ስናስተካክለው ያለው ቅባትነቱ እየወጣ ነው የሚሄደው። እንደምታዩት ቅባቱ ከላይ ዘይት ያደረግንበት ነው የሚመስለው። እንዴት እንደ ይሄ በደንብ ስለተለጠለጠ ነው እንደዚህ ወጥቶ የሚታየን። ብዙ በደንብ ካልተፈጨና ካልተለጠለጠ ግን ብዙ ቅባትነቱ አይታይም። ለምሳሌ አሁን ተፈጭተው የሚሸጡ ተልባዎች አይታችኋቸው እንደሆነ ዱቄትነታቸው ነው እንጂ እንደዚህ ቅባትነታቸው አይታይም። ይኸው እንግዲህ በዚህ መልኩ አስተካክየዋለሁ። ለዛሬ ያው በምንም ነገር ሰርች አላሳያችሁም። ሰዓቱ እንዳይረዝምባችሁ በተለያየ ነገር እጠቀመዋለሁ። ያው እንደገለጽኩላችሁ በብዙ ነገር ነው የምጠቀመው ተልባን። ጤናማ ምግብም ስለሆነ ለልጆችም ለአዋቂም ጥሩ ስለሆነ እንደዚህ እጠቀመዋለሁ። ዛሬ ወደ ቃ ያስቀምጥና በቀጣይ ቪዲዮ ከአጥሚት ጋር እንዴት አዘጋጅቼ እንደምንጠጣ አሳያችኋለሁ። ይሄ የተልባ ቃዬ ነው። እንግዲህ ቅል የለኝም። ቅል የለ ጊዜ ይሄ ነው ማለት ነው። በዚህ አድርጌ ፍሪጅ ውስጥ ነው የማስቀምጠው፣ ውጭ ላይ አላስቀምጠውም። ፍሪጅ ውስጥ እንደዚህ አስተካክል ያስቀምጥና እንደዚህ አንዴ ካዘጋጀን ለብዙ ጊዜ ይሆነናል። ያው እንደ አጠቃቀማችን ማለት ነው። ለብዙ ጊዜ መጠቀም እንችላለን። በቀጣይ ምን የመሰለ አጥሚት ሰርቻለሁ እሱን አሳያችኋለሁ። የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት ላይክ፣ ኮሜንት፣ ሸር ማድረጋችሁን አትርሱ። ሰብስክራይብ ያላደረጋችሁ ሰብስክራይብ እያደረጋችሁ የቻናል የቤተሰብ ሁኑ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት የእግዚአብሔር ጥበቃ ይለየን። ይህን የመሰለ አጥሚት ነው የሰራሁት። በተልባ አጥሚት እንዴት እንደሚዘጋጅ በቀጣይ ቪዲዮ አመጣለሁ። እስከዛው ድረስ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። ባይ